ናችሁልኝ ሁሉ አማን ሁሉ ፒስ አለውላችሁ የረፍት ቀናችሁ እንዴት ያለፈ ነው አለውላችሁ ይሄ የቃጠለው ፍልሚያ ነው ዛሬ ደግሞ ለየት ያለ ነው መብላት ብቻ አይደለም ማብሰልም አለው ሼፎች ጋብዤላችኋለሁ ዛሬ የምርጡ ገበታዎቹ ሼፍ ካብራክ ተኮላ እና መክብብ ዘውዴ ሼፍ መክብብ ዘውዴ አብረውናሉ እስኪ አንዴ በጭብጨባ እንቀበላቸው ሞቀ እንገና ካው ነኝ ተቃጥያለሁ እንዴት ናችሁልኝ ሰላም ነው አለን ይመስገን ይመስገን እስኪ ያው ተመልካቾች ያውቋቸዋል ያው ዛሬ ስለ ምግብ መስራትም እናወራለን ማለት ነው እንጫወታለን ለየት ያላችሁ እንግዶቼ ናችሁ ታንክ ዩ በጣም እንኳን ደህና መጣችሁ አክብራችሁን ወደ ቃጠሎ ፍልሚያ ስለመጣችሁ እኛም በጣም ደስ ብሎናል ምግብ ማብሰልና ምግብ መብላት ምን ያመሳስላችኋል ምን ይለያችኋል ማለት ምን ያገናኛችኋል የሆነ ነገር ይቆራኛሉ በያስባል አው ይቆራኛሉ ምንድነው አልቲሜት ጎሉ ምግብ ማብሰል ያው መጨረሻ ላይ መብላት ነው ምግብ የሚበስልበት ዋናው ምክንያት ለአመጋገብ ምቹ እንዲሆን ማለት ነው ወደ ዳይጀስቲቭ ትራክ በሚሄድበት ጊዜ ለጥርስም ለውስጥ ለጨጓራችንም እንዲመች ተደርጎ ይሰራል ያው ሶፍት ማረግ ማጣፈጥ ብራብን ነው ስለዚህ መብላት የምንለው ፋይናሊ መቀምሰን ነው አንድ ምግብ በሚናጸድቀው አይደል ለሰውየው በማይጎረብጠው ሁኔታ ማለት ነው ተስፈሮት እንዲበላ ማለት ነው እስካሁን ግን የበላነው ምግብ ቢታሰብ አስባችሁታል ምን ያህል እንደ ኪሊማንጃሮ አይደል ይባላል እሺ ማክበበስ ምግብ ማብሰልና መብላት ያው የምትቀምስበትም ዋናው አላማ ምንድነው ምግብ ማብሰል እስ ፕሮሰስ ነው ምክንያቱም የማይበሉ ነገሮችን ወደሚበሉ ነገር እንትለውጣቸው የማይበሉ ነሰንስ በጥሬነታቸው የማይበሉትን ነገሮች በፕሮሰስ ምክንያቱም በእኛ የኩኪንግ አበሳሰል መንገዶች አሉ አይነቶች አሉ በእነሱ በሚመጥነው በሚያስፈልገው መጠን ፕሮሰሱን አሳልፈ ታመጣውና መቅመስ የሚለው ደግሞ ምንድነው ያ ያሳለፍከው ፕሮሰስ ጥሩ ነው ጥሩ አይደለም ጥሩ ሁኔታ በስሏል አልበሰለም የሚለው ነገር መታጣጥምበትና ለሚቀርብለት ሰው ባግባቡ አመጣጥነ የጨውን ደረጃ ሊሆን ይችላል ያበሳሰሉን የሶሱን የፍሰት መጠኑን የማቃጠሉን ያለማቃጠሉን እሱን አመጣጥነ የምትሰጥበት ነው በጣም ደስ ይላል ቴንክ ዩ የቃጠለው ፍልሚያ 5 ደረጃዎች አሉት የማቃጠል ደረጃውን በዛው ልክ እየጨመረ ይሄዳል ሁለቱ ደረጃዎች ላይ አንድ ያበባ ጎመን እየነከረን እንበላለን ሶስተኛው ላይ ሁለት ያበባ ጎመን እንነክራለን ጾም ስለሆነ ነው ያበባ ጎመን ያዘጋጀነው ጾም ሲፈታ ተመጣላችሁ ዶሮ እናዘጋጃለን አራተኛው ሁለት አምስተኛው ሁለት እስከ መጨረሻ አምስተኛውንም የጨረሰ ሰው የ50 ሺህ ብር ተሸላሚ ይሆናል 50 ውሽ እንጀምራለን ማን ይጀምር ሜክ ጀምር አይዞን በርታ ማክፈብ ጀምሯል እንዴ ባንዴ ሁለቴ ነበርኩ መክበቤ ምንነካ ተርዋል ምስ አረጋ መሳል በለስ እስቲውሽ እስቲ ምርጡ ገበታ ላይ ያጋጠመን ገጠመኝ ነገር ልዩ ገና ስመጣ ያው የሚደነግጡት ነገር አለና እሱ ነው ትልቅ እንትንም ይሆነው እንጂ ብዙም የከፋ ነገር አላጋጠመ ግርማ ሞገስ አለ ሾው ላይ ምንቸኛ yes መክበቤ yes አይ እሺ ለማንኛውም እንቀጥል ባለት ወደ አሁን አንተ እና ተቃልሰው አቃጥሎ ወዴት ነው እሺ እንዴ ካብራክ ብድር በምድር ነው እንዴ መዛቅ አለብን እኮ አንዴ ሞራል እንስጥ መሰለኝ የዛካል እንዝካለን እንዝካለን አላት አላት ሜሴጅ አለ አላት ነገር አላት ደህና ነው አረ ነው እንደ ልምድ ነው ጸጉር ላይ ሌለው ሰው እኮ ከባድ በባቅላባ አድ ግን ዳርክ ቸኮሌት እኮ ነው መስሎ ትርጉሙ ተቀየር እንደ ዳርክ ቸኮሌት ዲፕ እስቲ ምርጡ ገበታ ላይ ምን አጋጥሞ ያውቃል ምርጡ ገበታ ያው አንዳንዴ ስናወዳድር ሰዓት አለ ሰዓት አልቋል ምናምን ሲባል አንዱ አልወጣም አላቆምም ብላ ተይዛ መከራ ቆመቻለች እሷን አስታውሳለሁኝ አልወጣም ማለች በቃ አልሰማም ማለች ብትል ለምን ምን ብትል
ስንት ጩኸት አስቆመናታል። ይገርም። እሺ የመጀመሪያው የቃጠለው ፊልም እንዴ ነበር? ቆንጆ ነው። ጥሩ ነው። ያው እንደ ፈርቼ ነበር ወለተ መናገር። ያው ትንሽ ያው ስፔትም ያረገኝ ነው ነገር ግን ያው አንደኛው ዙር ተወጥቻለሁኝ። ናይስ። ብዙ ምንም ነገር አይደለም። ብዙም አይደለም። በጣም እስቲ ቆይስኪ በጣም አልቻልናችሁ። በጣም የምትቆጣጠሩት ትመስላላችሁ ግን እስኪ እንቀጥላለን። አሁን ሁለተኛውን ማን ይጀምር? ካቡ ይጀምር። ካቡ ካቡዬ ፕሊዝ የስ ንክሬ ሳኗን ያዜ እንዴ ከዛ ዛቅ አንዝቃል ዛቅልኝ ማራገፋ ይጨ ልብስ ይላል ምን አንፈርጨው እሺ እሺ አይሱ ተባለ ምን ነው ጋሽ የባሪ ለውጥ ስለሚያመጣ ተጠንቀቁ እኔ ማየው ብቻ አጎራ በሼፍ መልክ እስቲ ቃጠሉን ግለጽል አዎ እያስክ እስከዛ ያው በሼፍ መልክ ቃጠሎ በሬሲፒያችን ውስጥ አለ ካጠን ወደ ሜክሲካን ምናምን አባይ የሚሰሩ ምግቦች እንግዲህ ወዲኛኛ ማገር በብዛት የሚያቃጥል ነገር ነው ዛቅ ያረግም አክብቤ በጫዋታ እንዳትሸውደን ዛቅ ዛቅ ለዚህ ኖርማል ነው ኖርማል ነው ኦኬ የሚወድም ሰው አለ ኖርማል ቃጠሎ የሚወድ ሰው የሚያቃጥል ነገር ነው ማለት ነው ምን እየተሰማ ነው ካው ምንም አይደለም ምንም አይደለም ምንም ማለት ወቅታዊ አሁን ለምሳሌ ጾም ስለሆነ ያው ብዙ ስጋ የለምና እንጂ በፊት ያው ሰናፍጩንም ሚጥሚጣውንም ያጣቀስን በስጋ ስለለመዳችሁ ብዙም አይደለም እያላችሁ ነው እስቲ እንቀጥላለን ሶስተኛው መክበብስ ምን እየተሰማ ነው ምንም የተለየ ነገር የለውም ማይከብድና ማንካ ይምጣል ሼፎች አልተቻሉም እሺ እስቲ በሼፍ መልኩ ቃጠሎን ግለጸው ሜክሲካን ፉድ ነው ቃጠሎ ግን ደረጃ አላቸው አንድ ቺሊ ሁለት ቺሊ ሶስት ቺሊ ታስቀምጣለ ቃሪያ ታስቀምጣለ ሰው በሚፈልገው መጠን ይቃጠላል እዛም ላይ አለ ስለዚህ ያው ብዙ ምንትን አይደለም ሜክሲካን ምን እየተሰማ ነው ትንሽ ግን ሙቀት ስዌቲንግ እና የተለመደ ነው ኦኬ ያው ሱ ቆዳው ድፍን ስለሆነ ያው በጣም ሼዋን ታረለ እንዴ ተንጆ ወይ እንተዋወቃለን እንት ጀምሮ እንተዋወቅ አብረን እየሰራን ነው ባይደው ወይ ሻራተን ሻራተን ሱ ቀድሞ ይሄ የገባው ሻራተን አው ናይስ እና ጥገኝነት እሱ ነው የሰጠኝ እኔ እሱ ስንት አመት ነው የገባው እኔ ኦፕኒንግ ስታፍ ነው እኔ ሻራተን ኦ ዋው ግን ታላቄ ነው እኔ ኦፕኒንግ ምን ታላቄ ነው ኦኬ ስለ እድሜ የሚያወራው እንግዲህ ከነ ማትሪክ በብላክ ቦርድ ወሰደ ሰው ነው ያላንሰር ሺት ማለት ነው ያለ ሺት ነው እዛው ታርሞ ነው የሰጠው ማለት ነው እንደ ኪውዝ ተጋልጣሉ እኔ በክብ ቤት ተበልታሉ አይላሽ ለብሱን በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት አፕሊኬሽን በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብራን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት አፕሊኬሽን አገር ቤት እጅግ ቅርብ ሆኗል። ሁለተኛው እንዴት ነበር የቃጠሎ ፊልም? ብዙ ማይከብድ። አረ በል ሰናፍጭ በጡጦ ነው። ሰናፍጭ በ እንዴ ነው በቃ ለላ አርጋችሁታል። እሺ ችግር የለውም ለማንኛውም ወደ ሶስተኛው እንሄዳለን ሶስተኛው ትንሽ ለየት ይላል ሁለት ሁለት አበባ ጎመን እየነከ ሁለት ሁለት ጊዜ እየነከረ እኩል እየተያየን ነው መንበለው ስለዚህ እኩል እናንሳና እየተያየን እንበላለን ማለት እኩል በደንብ ዛቅ ቅድም አሁን ጨወይ ነበር ስካምፖሳስ አንዴ ስኮስ አንዴ ደሞ ምን በደንብ ዛቅ እንደማለት ነው ስኮስ አርገን ከዛ ስካንትራቫዬ ፒፕ ታደርጋለህ ኡቭ ነው በቃ አሁን አንዴ ምግር ስትላለህ አንድ ግምት ከዛ እንነክራለን yes እስኪ እኩል እየተያያችሁ እስኪ ወዳጆች እየተያዩ ሰላም ነው አረ ካቡ ምን መስሎ ታየ ማክመል ኖርማል ነው እሺ ማክብብስ ምን መስሎ ታየ ጥሩ ላይ ነው ያለው ጥሩ ነው ጥሩ ላይ ነው እሺ እንቀጥላለን ሁለተኛ ቀጥሎ ወዲያው
አራን ይደገማልና በደንብ ዛቁ። እኔ ምልህ አንዴ ጎርሰው ሁለቴ ነው ጎርሰው? አዎ ሁለቴ ነው። መጀመሪያ ነው ካሩቃይ ቆይ በደንብ ዛቅ ካልሆነ እኔ ነኝ ምዝቀው ከዛኩት እንትን ትላላችሁ ነው በደንብ ንክር አረ። አረ አስገባው አረ ወንድሜ አስገባው ትራንስ ገልጥጣው እንዴ? አይደለም ንክር ዛቅ ይሄው ዛቅ መንከር ማዛቅ እንደዚህ ነው ግን የካቡ እጅ ጣቶቹ ቦክሰኛ ነበር ቦክሰኛ ነበር እሷን ረስቷት እኮ እንዴ እሺ ከዛ ዛቅ አሃ እንዴ ነው በልጅነታችሁ ምን ያዝናናችሁ ነበር አሁን ስፖርት ኳስ ቦክስ ምናምን ቦክስ ማን አይዞ እኮ ፈራው አሁን አርጅቻለሁ የባህሪ ለውጥ ስለሚመጣ ያው ለ ኳስ ይጫወታሉ ኳስ እና ያው ምግብ መስራት በጣም ወድ ነበር ያው ኦ ዋው ቤተሰብ በጣም ረዳ ነበር ያው በቃ ስታበስል ደስ የሚል ምግብ ምንድን ነው እኔ በአብዛኛው ይሄ ሳላድ ምናምን የሚባሉ ምግቦች ኦኬ ቀላል ያሉ ምግቦች ቀላል ናቸው ትንሽ ደግሞ ይሄ አርት ነገርም ስላላቸው ዲኮሬሽን ምናምን ስለሚፈልግ ድሬሲንግ ምናምን ስለሞድ ስፔሻሊ አርቱ ነገር ወደዛ እንድሳብሰሚያል ወደ ኮልድ እንደ ሳንድዊች ምናምን ወዳለሁ ለዛ ነው እሺ ስታበስልስ ካቡ እስቲ ቤት ስታበስል ምታንጎራጉረውን እስቲ አንድ ሙዚቃ አይሻ አይሽና የባህር ምግብ የሚባሉትና እንትን ምንድነው ፊሽ ድምጽን ቀይሮታል አንዴ እንግዲህ ኮክ ያረከው ነገር በላለው በያስባለው እኔም ሲፉድ ስለሚመጭ ለማንኛውም ስትመጥየው በዚህ ስታይል ለታካተለኝ ታንጂ ማከብ እሺ እርስ በርስ እስቲ ተጠያይቁ ምትፈልጉት ጥያቄ ጠይቅ እስቲ ካው እስካሁን ጠይቀ ማታቀውን ጥያቄ መጠየቅ ምትፈልገውን ጥያቄ ማለት ያው መክበብ ማደንቀው ሼፍ ነው በእውነት አብረንም ሰርተናል ከልጅነት ጀምሮ እስካሁን ድረስ አብረንን ማለት አሁን አንዳንድ ሰው የተወሰነ ሰዓት ይሰራና ወደ ቢዝነስ ይገባል ወይ ኮንሰልታንት ይሆናል መክብ ሞስት ኦፍ ዘ ታይም ኪችን ውስጥ ነው የሚሰራው አንተ እስከመቼ ነው ኪችን ውስጥ በቃ መሰራለው የሚለው የምትለው ማለት ነው ቴንክ ዩ ካቡና ሂ ሰፖርት ሚ በደንብ ረድቶኛል በደንብ አግዞኛል አበረታቶኛልምና ሰዎችን ሲገፉኝ በኤሪ በመሰራበት ኤሪያ እሱን ነበር ኮንሰልት ማረገውና ቴንክ ዩ ካቡ በጣም ነው አመሰግናለሁ ከዛ ያው ኪችን አውነት ነው አልወጣም ምክንያቱም ከድሮ ጀምሮ ውስጤ የነበረ ነገር ስለሆነ ያላመንኩበትን ቀደም እንዳልኩ ያላመንኩበትን ምግብ ለእንግዳ መስጠት አልወድም ሁልጊዜ ኪችን ውስጥ ነኝ ካውንተር ላይ ነው መቆሙ ያ የሚሰሩት ምግብ ቀምሼ ቴስት አርጌ ምግቡን ፕሌት ላይ ማስቀምጠው ራሴ ነው ስለዚህ አሁንም በጀመርኩት ሬስቶራንት ላይ ጠዋት 3 ሰዓት እገባለሁ ማታ 6 ሰዓት ነው መጣ ረጅም ሰዓት ነው መሰራው እንግዲህ እግዚአብሔር ቢፈቅድ እስከመጨረሻ ህይወቴን በዚህው ባሳለፍ ደስ ይለኛል ወደትም እሄዳለሁ ብዬ አላስብም እኔ ማብሰል ወዳለሁ ግን ያው ትንንሽ ምግቦችን ማብሰል ግን አብስሎ መብላት ደስ የሚለኝ ሰው ነኝ ሶ ራስስ ታብስለው ምግብ ግን አንድ ነገር አለ ምግብ ስታበስለው እንደምትበላው አይደለም አይደለ ምግብ ስታበስል ብዙ ጊዜ ምግቡን የመብላት እንትን አይኖርህም አይደለ አይ እኔ ተቃራኒ ነኝ ከሱ አንተ ትመገባለህ በደንብ የምርህን ነው እኔ በላለው ግን ለመርጣል ያበሰልከው ምግብ ትበላል ከንቱ ነው መጀመረው ከቁሌቱ የምርህን ማህል ማህል ላይ የተበላ ነው ምንም እንኳን ሊዘጋኝ ማለት ነው ሳይዘጋኝ የምግብ አድናቂ ተስተውቃል ስራዬም ነው ደስ ይላል በጣም ደስ ይላል እሺ አሁን እንቀጥላለን ለማንኛውም ሱፍ ልስጣችሁ ማብረጃ አለ ሱፍ ወይስ ትቀጥላላችሁ ወደ አራት ነው ትንሽ እንውሰድና ፉትን በላት በእኛ እንትን ላይ ፉት ካላችሁ ተሸናፊ ናችሁ
ነው እንዴ? አዎ እንዴ? ተሸናፊ ነው? አዎ እሺ ምን? አይ ከመሳ ሶፍትማን ለቆጣጣው ካንካፊያ። እሺ ለማንኛውም ወደ አራተኛው የቃጠሎ ፍልሚያ አልፈናል። እንግዲህ ዛሬ ከሼፎች ጋር ነኝ የምግብ ባለሙያዎች ደስ ይላል። ስለዚህ ወደ አራተኛው እንሄዳለን። እኩል እየነከረን እንቀጥል። ስንት ነው መንጎርሶ? ሁለት ጊዜ እየነከረን ሁለት ጊዜ። አዎ ዛቅ ካው ዛቅ። አዎ ዛቅ። አዎ በደምብ ይድገም። አዎ ዛቅ። አዎ አሁን ጉራሱና ከዛ እንደገና አንድ ከዛ አንድ ናይስ እንበላለን። ናይስ። አዎ ሶ እሺ አብራቹ እየሰራቹ የገጠማቹ ገጠመኛ አለ መሰለኝ ተነገረኝ ከውስጥ አቂ ነው ምን ገጥማቹ እሱ ይናገር ያረጋውን ስራ ማክበበይ ምን አርጋለ ነው ካብራሩ እንዴት መሰለ እኔ ሸራተን ሲኒየር ነኝ ያው ቀደም ብዬ ነው የገባሁት ማክበ ማለ እኔ መጣውና ሎከር ያው እኔ ነኝ ያስተጋሁት እኔ ሎከር ነበር ኦኬ ያው ሎከር ከቻ በፊት ስትሰሩ ከዛ ከመርከብ ነው ከሸራተን 10 አመት ከሰራው በኋላ ወደ መርከብ ስቀየር ቁልፍ ለማስረከብ ቁልፌን ስጠኝ ዳስረከብ ስሮ እንዳለ እኔ ደግሞ ያው ክሊራንስ አዙሬ ሁሉ ነገር ጨርሼ ያገልግሎት ስራ ለምንም ይጻፍልኛል ካለብዛ አይሰጡኝም አዎ አጅሬም ያለ በቀጣይ ለሴኩሪቲ ተናግሬ ተይዞ ኩልቤ ተቀብዬ እኔ ቻራ አስረክብ ያለው ጓደኛ ብንሆንም ግን ከዛ በኋላ ለምን ተሰጥቶታል መሰለኝ መለሰው ሰጠኝ ተቀለሰው ሳይሰጡት አይቀርም አዎ አዎ ያን ግን አይቻልም ነበር አንተ ገግመ ነው እንጂ የዛኔ ምን ተሰማ ያው ካዥዋል ነበርኩ ላይ እሱን ያስተጋኝና ያው ውጪ ደግሞ ምንም ማስቀመጥ አትችልም እዛ ስታንዳርድ ስለዚህ ሄጀ ቢሮ አመለከትኩና አትሊስት እስኪወጣ ድረስ አስረክቦ የተወሰነ ሰዓት ነው እንትን የምትለው በዛ ሰዓት ደግሞ ስራ ላይ ስለሆንኩ እሱን ባስረዳቸው እንብ ያሉኝና ትንሽ እሱን አለ ሎከሬን ያጸዳል ምናምን ኦኬ አው አር ታይም ሰራተኛ አም ዝርክርክ አራ አንደኛ ነኝ እዛ ሎከር አጽድቼ ምን ብዬ ዘ ኔክስት ዴይ ጫማው እንደዛው መልሶ አስቀምጥ ይሄ ግን ወዳጅነታችን ነው የሚገልጸው አዎ አጽድቼ አስተካክዬ ዩኒፎርሙን ተብዬ ሰቃቅዬ ነው የምወጣው በጓደኝነት ውስጥ አብሮ በመስራት ውስጥ ኮሊክ በመሆን ውስጥ ብዙ ነገር አለ ብዬ አስባለሁ እና ኖርማል ነው የኪችኑ እንደምን አታወራም ምን ነው የኪችኑ አዎ እስኪ የኪችን ሼፉ ያኔ ማን ነበር ካርል ሚለር አሜሪካዊ ነበር አሜሪካዊ በእኛ ሙያ ሬዲዩስ ይባላል ዋይን ኦኬ ስለዚህ ለምሳሌ 1 ሊትር ዋይን ወደ እስከ ግማሽ ሊትር ስታረጋው ሬዲዩስ ያረጋል ኮንሰንትሬሽን ይጨምራል ስለተያ ደግሞ ቴክስቸር ስጋ ለመጥበስ ነው ምንድነው ለሶስ ለመስራት ዋይን ሬድ ዋይን ሶስ ምናምን ሲሰራ ሬድ ዋይን ሶስ ዋው የሚገቡ ነገሮች አሉ ሶ ምንድነው ሼፉ ሬዲዩስ ባይ ሃፍ ሲለው እሱ ፓል ያልመሰረው እንደዚህ ዞ ነው ግማሽ አለ እኔና አው ራስ ግማሽ ራስ እኔ ራስ ነው ለግጡ እሱ ሊናገር ነው ለግጡ ዋት ተደነጋግጠ ደው ፍለፊቱን በዚህ ያሪ በሬዲስ ባህር ራሱ ሊናገር መስሎ ይቆናል ያሳቸው አረ ኑ ኑ ኑ የራሱ ነው ዋናው አስያት ትነገር ዳንኔ መስጠጣ አንያል ተጣም ዋው መደተም አልተጣም ኦኬ አጠጣ አልተጣ አልተጣ አልተጣም ነው አው ደም ሊዋሻል አይ ፍሪጅን እየከፈሰ የሚወስዱ እሱ ነበር እሺ ለማንኛውም እንቀጥላለን አራተኛውን የአበባ ጎመኑን እየነከረን እንበላለን በደም ዛቅ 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 እናርገው ዛቅ እንዝቃለ እንዴት ነው ምን እየተሰማችሁ አሁን አይቃጠሉ አለ ብዙም አልተሰማኝም አክቹዋሊ ትንፋሽ ሁሉ ቫይብሬት ያደረገ ነው የምር ገደቀለ ለማንኛውም አራተኛው ነው የቃጠለው ፍልሚያ አልፋቸዋል ስለዚህ ወደ አምስተኛው እንለፍ ሱፍጣጣላችሁ ወይስ አምስተኛው ይቀጥል ሌላ ሁለት ካለ ጨምራ አረረረረ ቀጥሉሽ እንደዛ ካላችሁ
አዎ ዝቀን እንቀያየራለን። አምስተኛውን ዝቀን እንቀያየራለን። በደም ብዛቁልኝ ካቡ ምን እንዳረገ በፊት ዝላላ ማለት ነው። ትቀያየራላችሁ። ስለዚህ ቀያየራ መቅበብ ሳል ላይ አርገው። አዎ ሳል ላይ አርጋችሁ መቀያየር ሳኑ መቀያየር። በደም ብዛቁ እንዴ ለሱ መቅበብ ምን እንዳረገ ታቃለ። ከዚህ በላይ ምንም ላረገው አልችልም። አረ ታዝንለታል ተወደዋለ እስቲ ልሽ ደስ ይላል። ቴንክ ዩ ካቡ። እሺ አንድን ገምጥና እንደገና ኦ ባገወይ ኮሊፍላወር መሆኑ ተቀማሉ። ኦኬ ምን ተቀማሉ? ውስጡን ተስላሉ ፍሩቲን ፍሩት አትክልት ስለሆነ ነጭ ነገር ስለሆነ ያበርደዋል ውስጡ ያለ። ኦኬ ለዚህ ብዙ አይከብድም። ናይስ ምንም እየተሰማችሁ አይደለም? በጣም ትለያላችሁ እንዴ እንዴ ሳቡ ኮዚ ቆንታ ካጥሎ ኮኑ ሜጅ ልምድም አለው ሰንበም ሳልን ምን ነው ታሲላ ጤናማ ምግብ የምትሉት ምንድነው? ጤናማ የሚባለው በኤኒ ታይም የሚበላ በየትኛውም ሰዓት የሚበላ ግን ጤናማ ለሰው ልጅ ጤናማ የሚባሉ ምግቦች ምን ምን ናቸው? ካቡ መጀመሪያ ያው ጤናማ ምን እንላቸው? አንድ ሰው ግን ጤናማ አመጋገብ የሚባል ከሁሉም ንጥረ ነገር ማግኘት አለበት። ኦኬ ከፕሮቲንም ከካርቦሃይድሬትም ከቫይታሚንም ከአይረንም ከሁሉም ሰው እንግዲህ እኔ እንደ ኢንተረስት ካልሆነ በስተቀር ሁሉንም መመገብ አለበት ነው የምለው። አንዳንድ ሰው ወፈርም ይፈልግ አለ የሚያወፍሩ ምግቦችን መመገብ አለበት። ሲያዘር ደግሞ ሳይድ መክሳት ይፈልግ የሚያከሱ ምግቦችን ዳይት ሻር ማለት ነው። እና ጤናማ በሁለቱም ያስገዳል ለለ ነው ፕሮፖርሽኑን ማወቅ ባላንሱን ማወቅ ምናምን ነው። እና ኤግዛክት ይሄኛው ምግብ ለጤና በጣም አሪፍ ነው ምናምን ብዬ ለመናገር እንኳ ትንሽ ከብደኛል። በዚህ ጉዳይ ላይ የትኛው ብትለኝ ያው ወይ የቪዥን ችግር ካለበት ወይ የቦርጭ እንደኔ ምናምን ከሆነ አለ አይደለ ወይ እንደሱም ያው አንድ አይነት ነው ምናችን ነው የሚገናኘው። ሳቦ እስቲ ወድቆ የለ እንዴ ሳቦ በየወዴት ነው ምንሰቦ? አሁን ስንገባ ከስራ ነው የመጣሁት እና ሼፍ ጃኬት ለብሼ ነበር የመጣሁት። እኔ ለብሼዋለሁ ሰፍቶኝ እንደዚህ ብያለሁ። ካለበስኩት አለ ልውሰደው ሲለኝ ሰጠሁት። እና እንዴት ይዝጋው ይፈነዳ እንዴ? አይደስ ይላል። ጤናማ ምግብ መክብብ ጤናማ ያው ካቡ እንዳለው እንደ እንትኑ ይለያያል፣ እንደ ሰው ይለያያል። ምክንያቱም አንደኛ ያው ብለድ ታይፕ አለ በሱ ቤዝ አርገን። እኔ አሁን ኤ ፕላስ ነኝ። ለኤ ፕላስ ምን አይነት ጤናማ ምግብ መመገብ ያስፈልጋል? እሱን ያው ኒውትሪሽኖች ናቸው ዲተርማይን የሚያደርጉት። እና ስቲል ግን አሞር ኮኒት እሱ ላይ ሜኑ ዲቨሎፕ ለማድረግ እየሰራሁ ነው። ከኒውትሪሽኖች ጋር አንድ ሜኑ ይኖረኛል ብዬ አስባለሁ። ብለድ ታይፕ ኩኪንግ እና እሱን ያው አናውንስ እናደርጋለን በተወሰነ ጊዜ። ከዛ ባለፈ ያው ፊሽ እኔ አሁን ለምሳሌ ዶሮ አልበላም፣ ፓስታ አልበላም። ለምን? ስለሚያወፍረኝ እሱን አልበላም። ስለዚህ አትክልት በደንብ በላለው፣ አሳ በደንብ በላለው። ስለዚህ እንደ ሰው አይነት ይለያያል። እንደ ብለድ ታይፕም ይለያያል። ካቡስ ምን ተወዳለ? የምትወደው ምግብ? ሚት ወዳለ። ስጋ ይመቻል? አንደኛ አንደኔ ነው። ኡፍ እኔም ግን ጾም ይውጣና ይውጣው። አሁን ሳይሆን ጾም ይፈታ። አስቲ ዘዛን ቆራጭን አንዴ ቆራጭም? አዎ ቆራጭ ባል ይውጣ። አስቲ ጾሙ እንጂ እንኳን ዳማኑን አይደለም ከተገኘ ቆርጣል። እሺ ለማንኛውም እስቲ የመጨረሻው የጎመን ላጉርስ ብላል። በእውነት መክብብ ይባክ አረ ይቅርብኝ። አቋሉ ዛቅ አርገን በሳል ላይ አርገን እንቀያየራለን። ፍሬንድ ምን ነው አረ ነው እንዴ አረ ተይ እንጂ አሳዘኝ። አንድ ገምጠን ከዛ እንነክረዋለን። ድጋሚ ካቡ ትነግረዋለህ ብዬ ስጠብቅ አምጣ በማንኪያ ዳካክሱ። ኧረ የምር ማንኪያ ይምጣላቸው አንዴ። አንዳንድ ማንኪያ ጭጎሮ ወገ። እሺ የቃጠለው ፍልሚያ እንዴት ነበር? አምስተኛው እስቲ አንድ ጥያቄ ልጠይቃችሁ። ምግብ እንዲጣፍጥ እንዴት ተደርጎ መሰራት አለበት ብላችሁ ሰው ትመክራላችሁ? ቤት ለሚያበስሉ ሰዎች ምግብ ለማጣፈጥ
ለማጣፈት የተዘጋጁ ቀመሞች አሉ። እንደዚህ ስፓይስ እንላቸዋለን። አንዳንድ ደግሞ የከቅጠላ ቅጠል የምናገኛቸው አሁን አርብ የምንለው ቅጠላ ቅጠል እጽዋት ነው ምናምን። ሮዝሜሪ፣ የስጋ መጥበሻ፣ ኮሪያንደር፣ ድንብላል ቅጠል፣ ታራገን እንደዚህ የተለያዩ አሉ እና እነሱን መጠቀም አለብን። እና ደግሞ አንዳንድ የቦትል ነገሮች እነዚህ ግብአቶች አንድ ስቶር ውስጥ መገኘት አለብን፣ በቤታችንም ቢሆን ማለት ነው። ማጣፈጫ የምንሰራቸው ምግቦች አይነት ስታርተርም ስንሰራ ለድሬሲንግም ለሶስም ለመቀመምም ማሪኔት ለማድረግ ለምንለው ማለት ነው። በዛ ፕሮሰስ ካለፈ አንድ ምግብ ከመጣፈት ወደኋላ ምንም የሚያስቀረው ነገር የለም። ቤዚክስ የምንለው በእኛ መኖር አለበት። የመጀመሪያው ምን አይነት ምግብ ነው የምንሰራው የሚለው ነገር ማወቅ አለብን። ከዛ ለዛ የሚመጠን የአበሳሰል ዘዴ እነሱ ሊኖሩን ይገባሉ። መሰረቶች ናቸው። ምን ነው እያልክ ስለሆነም ትንፋሻችሁ ቁርጥ ቁርጥ እያለ ነው። ስንተኛ ደረጃ ላይ ነው ያለው? በደረጃ ብንገልጽ ፎቅ እየወጣ አራት ደረጃ አራት ቢልዲንግ ማለት አስረኛ ላይ ነው። በጣም ያዘ ይላል። እሱ ነው እንግዲህ ያቴው እንዳይወድቅ ጥረግፉት። ግን ደርሰሻል ጋቡ አይደና? እግዚአብሔር ይመስገን። ማክበቤስ ናይስ ናይስ። አምስተኛውን ጨርሳቸዋል። ማክበቤስ ምን ምግብ ለማጣፈጥ ምን? ያው እነዚህ እንዳልኩ የመጀመሪያ ምንድን ነው የምናበስለው የሚለው ነገር መታወቅ አለበት። የመጀመሪያው ማብሰያ ግብአትህ፣ ከዛ የምታበስልበት ምድጃህ ሊሆን ይችላል፣ ኦቭንህ ሊሆን ይችላል። እሱም ወሳኝ ነው ለምግብ ለመጣፈጥም ፕሮፐርሊ ለመብሰልም። ከዛ ሙቀት መጠን፣ እናቶች ምን ያደርጋሉ ሰዓት ይቀንሳሉ፣ ሰዓት ይጨምራሉ ምናምን። ያም ለምታበስለው ለመጨረሻ ውጤቱ በጣም ወሳኝ ነገር። በጣም ደስ ይላል። ሰላም ቆንጆ ነው። አሁን የተረጋጋው በጣም ጥሩ። ለማንኛውም የቃጠለውን ፍልሚያ በካቡና መክብብ መካከል የተደረገው የቃጠለው ፍልሚያ አምስቱንም ጨርሳችኋል። ስለዚህ እኩል ወጣችኋል ማለት ነው። ስለዚህ 25-25 ብር ትካፈላላችሁ ማለት ነው። ለማንኛውም ማብረጃ እስኪችን ሱፍ ካቡ ጭልጥ ያቀዘቅዛል። ናይስ ቅዝቅዝ አይደል? ወሳኝ ነገር ነች። አንተ እኩል ነው ያለው። አንተ ወሳኝ ተነጋግረን ነው ይመስል። በጣም በእውነት በጣም አሪፍ ነገር ነች። አሪፍ ነው አይደል? የዚህ ሳምንት የቃጠሎ ፍልሚያ እንዳያችሁት በሼፎች መካከል ነበረ። ሁላችሁም በየቤታችሁ ሆናችሁ የቃጠሎ ፍልሚያን መመዝገብ የምትፈልጉ 7696X እያላችሁ እየላካችሁ እዚህ መታችሁ መወዳደር ትችላላችሁ፣ መሸለም ትችላላችሁ። እንወዳችኋለን፣ እናከብራችኋለን። የረፍት ቀናችሁ እረሃ እረሃ ይሁንላችሁ። ወዳችኋለሁ። ዋላው መልካም ጊዜ።